ስድስተኛው ሀገራዊ ምርጫ ህገ መንግስታዊ ስርዓቱን በተከተለ መልኩ እንዲራዘም ሆኗል መቼ ይደረጋል የሚለውንም በሚመለከት የኮቪድ-19 ሁኔታን ከግምት ውስጥ ባስገባ መልኩ የጤና ጥበቃ ሚኒስቴር ለህዝብ ተወካዮች ምክር ቤት በሚያቀርበው የውሳኔ ሀሳብ ላይ በመመስረት የህዝብ ተወካዮች ምክር ቤት ምርጫውን ለማካሄድ የሚያስችል ሁኔታ ስለመኖሩ ካረጋገጠ በኋላ እንደሚወስን ነበር ከዚህ ቀደም የፌዴሬሽን ምክር ቤት የወሰነው በዛው አግባብ የጤና ጥበቃ ሚኒስቴር ለህዝብ ተወካዮች ምክር ቤት ሪፖርት አቅርቦ የህዝብ ተወካዮች ምክር ቤት በ2013 ዓ ም ስድስተኛው ሀገራዊ ምርጫ እንዲካሄድ ውሳኔ አሳልፏል። ብሔራዊ ምርጫ ቦርድ በሚያወጣው መርሃ ግብር መሰረት ስድስተኛው ሀገራዊ ምርጫ የሚካሄድ ይሆናል በትግራይ ክልልም ስድስተኛው ሀገራዊ ምርጫ እንደ ሌሎች ክልሎች ሁሉ የሚካሄድ ይሆናል እንደሚታወቀው በምርጫ ህጉ መሰረት የብሔራዊ ምርጫ ቦርድ በአንድ አካባቢ ምርጫውን በተለየ ጊዜ ማድረግ አስፈላጊ እንደሆነ የውሳኔ ሀሳብ ካቀረበ በኋላ የህዝብ ተወካዮች ምክር ቤት በብሔራዊ ምርጫ ቦርድ በአንድ አካባቢ ከሌላው አካባቢ በተለየ ጊዜ ምርጫ እንዲካሄድ ያቀረበው ሀሳብ አሳማኝ ሆኖ ከተገኘ የህዝብ ተወካዮች ምክር ቤት በአንድ አካባቢ ምርጫውን በተለየ ጊዜ እንዲደረግ ሊወስን ይችላል አሁን ባለው ሁኔታ ስድስተኛው ሀገራዊ ምርጫ ብሔራዊ ምርጫ ቦርድ በሚያወጣው መርሃግብር መሰረት በሁሉም አካባቢዎች በተመሳሳይ ጊዜ እንደሚካሄድ ነው የሚጠበቀው ወደፊት በተወሰኑ አካባቢዎች የተለዩ ነገሮች ካሉ ብሔራዊ ምርጫ ቦርድ በሚያቀርበው ሪፖርት ላይ ተመስርቶ የህዝብ ተወካዮች ምክር ቤት ውሳኔ የሚያሳልፍ ይሆናል ይሄ በአዋጅ ቁጥር 1162 ላይ በግልጽ የተቀመጠ ነው አዋጁ ጠቅላላ ሀገራዊ ምርጫ በሁሉም የሀገራችን አካባቢዎች በተመሳሳይ ወቅት ይካሄዳል ሆኖም በአንድ አካባቢ በተለየ ጊዜ ማካሄድ አስፈላጊ ከሆነ ብሔራዊ ምርጫ ቦርድ ለህዝብ ተወካዮች ምክር ቤት ሪፖርት አቅርቦ የህዝብ ተወካዮች ምክር ቤት ከተቀበለ በተለየ ጊዜ ሊካሄድ ይችላል ብሎ ስለሚያስቀምጥ ነው ሌላው ከማንነትና ወሰን ጉዳዮች ጋር በተያያዘ እንደሚታወቀው በሀገራችን የማንነትና የወሰን ጉዳዮች ሲንከባለሉ ነው የቆዩት ህገ መንግስቱ ባስቀመጠው አግባብ በወቅቱ ተገቢው ምላሽ ሲሰጥ አልነበረም አብዛኞቹ ደግሞ የቀረቡ ጉዳዮች ወይም ጥያቄዎች ጥናት የሚሹ በመሆናቸው የወሰንና የማንነት ጉዳዮችን ሳይንሳዊ በሆነ መልኩ ግልጽ በሆነ መልኩ የሚመለከታቸውን አካላት ሁሉ ባሳተፈ አኳህን ጥናት አድርጎ የውሳኔ ሀሳቡን ለሚመለከታቸው አካላት እንዲያቀርብ የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ተዋቅሯል። እንደሚታወቀው በህገ መንግስቱ መሰረት በአስተዳደር ወሰን ማንነት ጉዳዮች ላይ የመጨረሻ ውሳኔ የሚሰጠው የፌዴሬሽን ምክር ቤት ነው የአስተዳደር ወሰን ና ማንነት ጉዳዮች ኮሚሽን ጥናት አድርጎ የጥናት ግኝቱን ለፌዴሬሽን ምክር ቤት እንዲያቀርብ ነው የተቋቋመው ስለዚህ በዚሁ መሰረት ከ1995 ዓ.ም ጀምሮ ለፌዴሬሽን ምክር ቤት የቀረቡ የማንነትና አስተዳደር ወሰን ጥያቄዎች እና እስካሁን ምላሽ ያላገኙትን በአግባቡ ከፈተሽም በኋላ የክልል መፍትሄን አሟጦ ያልመጡትን ወደ ክልል እንዲመለሱና በሚመለከተው ክልል እንዲፈቱ ነው አቅጣጫ ነው አንዳንዶቹ ደግሞ ህገ መንግስቱ በሚያስቀምጠው አግባብ ማንነትና የአስተዳደር ወሰን ጉዳይ ነው ሊባሉ ማይችሉ ጉዳዮች አሉ የፌዴሬሽን ምክር ቤትን ማይመለከቱ እንደማይመለከት እና አስተዳደራዊ በሆነ መልኩ በሚመለከታቸው አካላት ሊፈታ እንደሚገባ አቅጣጫ አስቀምጠናል በሶስተኛ ደረጃ ከአስተዳደርና ማንነት ከአስተዳደር ወሰንና ማንነት ጋር የተያያዙ ጉዳዮች ሆነው የክልል መፍትሄን አሟጠው መልተው በፌዴሬሽን ምክር ቤት ውሳኔ ሊያገኙ የሚገቡ ጉዳዮችን ደግሞ በሁለት ነው የከፈል ነው የመጀመሪያው ጥናት ማያስፈልጋቸውን በፌዴሬሽን ምክር ቤት ደረጃ ውሳኔ የሚያገኙበትን ሁኔታ መፍጠር ነው ጥናት የሚያስፈልጋቸውን ደግሞ የአስተራር ወሰንና ማንነት ጉዳዮች ኮሚሽን ግልጽ አሳታፊና እና ሳይንሳዊ በሆነ መልኩ ጥናት አድርጎ የውሳኔ ሀሳቡን ወይም ምክር ሀሳቡን ለፌዴሬሽን ምክር ቤት እንዲያቀርብ በደብዳቤ ልከንለታል በዚሁ መሰረት በአማራ ክልልና በትግራይ ክልል መካከል የሚነሱ የማንነትና የአስተዳደር ወሰን ጉዳዮች በጥናት ላይ በተመሰረተ መልኩ ሊመለሱ ይገባል ብለን ስለምናምን ጥናት እንዲያካሄድ ለአስተዳደር እና ማንነት ጉዳዮች ኮሚሽን መርተናል የአስተዳደር እና ማንነት ጉዳዮች ኮሚሽን ጥናቱን ካጠናቀቀ በኋላ ለፌዴሬሽን ምክር ቤት የሚልክና የፌዴሬሽን ምክር ቤትም በህገ መንግስቱ በተሰጠው ስልጣን መሰረት የቀረበውን ምክር ሀሳብ በዝርዝር ከመረመረ በኋላ ተገቢውን ውሳኔ የሚያሳልፍ ይሆናል ስለዚህ የአስተዳደር እና የማንነት ጉዳዮች በተመለከተ በዚህ አግባብ ብቻ ነው የሚመለሱት ማለት ነው ከዚህ ውጭ ለመመለስ የሚደረግ ጥረት አይኖርም ሌላው ከውሳኔው ጋር በተያዘ አልዘገየም ወይ ለተባለው እዚህ ላይ መሰረታዊ ጉዳይ የፌዴሬሽን ምክር ቤት የሁሉም የሀገራችን ብሔሮች ብሄረሰቦች ና ህዝቦች የተወከሉበት ምክር ቤት እንደመሆኑ መጠን የሁሉም የሀገራችን ብሔሮች ብሄረሰቦችና ና ህዝቦች ህገ መንግስታዊ መብት እንዲከበር የሚያደርግ ተቋም እንደመሆኑ በሌላ በኩል ደግሞ የህገ መንግስቱ የበላይ ጠባቂ ስለሆነ ህገ መንግስቱና ህገ መንግስታዊ ስርአቱ በሁሉም የሀገራችን አካባቢዎች እንዲከበር ከማስቻል አኮያ ትልቅ ኃላፍነት የተጣለበት ስለሆነ በሌላ በኩል ያሉ አለመግባባቶች በሰላማዊና ና መልኩ ህገ መንግስቱን በተከተለ አግባብ ምላሽ እንዲያገኙ እንዲሰራ ሀላፍነት የተሰጠው ምክር ቤት በመሆኑ በመፈቃቀድ እና በእኩንለት ላይ የተመሰረተ ሀገራዊ አንድነት ስር እንዲሰድ እንዲዳብር የሚሰራ ተቋም ከመሆኑ አንጻር ነገሮችን በብስለት በሆደ ሰፍነትና ጥንቃቄ በተሞላበት አኳህን ማየት ግዴታው ይሆናል ማለት ነው ከዚህ አኳያ ከዚህ ቀደም ህገ ወጡ የህዋት ቡድን ስፈጽማቸው የነበሩ ህገ መንግስታዊ ተግባራት በትክክልም ህገ መንግስታዊ ስለመሆናቸው ፌዴሬሽኑ ሙሉ ግንዛቤ ነበረው ነገር ግን እርምጃዎችን ሲወስድ የትግራይን ህዝብ መብትና ጥቅም በአግባቡ ከግምት ውስጥ ሲያስገባ ነበር ለትግራይ ህዝብ ያለውን ክብር በአግባቡ ያሳየባቸው ነበሩ ህግ ወጡ ቡድን በሚፈጽመው ህግ ወጥ ድርጊት የትግራይ ህዝብ እንዳይጎዳ ከፍተኛ ጥንቃቄ ሲያደርግ ቆይቷል የፌዴሬሽን ምክር ቤት የትግራይ ህዝብ እንደ ማንኛውም የሀገራችን ህዝብ ህገ መንግስታዊ መብቱና ጥቅሙ ሊከበርለት ይገባል የሚል ጽኑ እምነት አለ ከዚህ አኳያ ነገሮች ሲታዩ የነበሩት ህገወጥ ቡድን እና የትግራይን ህዝብ በአግባቡ በለየ መልኩ ነው ማለት ነው ከዚያ አንጻር የወሰናቸው ከዚህ ቀደም የወሰናቸው ውሳኔዎች ብስለት የተሞላባቸው በሆደ ሰፍነት የታዩ በጥንቃቄ የታዩ ለትግራይ ህዝብ ያለንን ክብር ያሳዩ ነበር ማለት ይቻላል ስለዚህ ከዚህ አንጻር ሲታይ በጣም ዘግይቷል ማለት አይቻለም ነገር ግን ህገ ወጡ ቡድን ሲፈጽማቸው ከነበሩ አስነዋሪ ድርጊቶች ሀገር የማተራመስ ድርጊቶች ሀገራዊ ለውጡን በህገ ወጥ መንገድ ለመቀልበስ ሲያደርጋቸው የነበሩ እንቅስቃሴዎች ሲያሴራቸው የነበሩ ሴራዎች አንጻር ሲታይ ግን በተወሰነ ደረጃ ዝግይቷል ማለት ይቻላል ስለዚህ ነገሩን በሚዛኑ ማየት ካለን ህዝባዊ አመለካከት ለትግራይ ህዝብ ካለን ክብር አኳያ ነገሮች በብስለት ሆደ ሰፈነትና በጥንቃቄ የታዩ ከመሆናቸው አንጻር አጠቃላይ ሂደቱ አግባብነት ነበረው ብሎ መውሰድ ይቻላል ሌላው ህገ ወጡ ቡድን ከዚህ ቀደም አንዳንድ ውሳኔዎች ስንወስን ከግምት ውስጥ ስናስገባ የነበረው ህገ ወጡ ቡድን ለትግራይ ህዝብ ያሳየነውን ክብር ከግምት ውስጥ አስገብቶ ወደ ህገ መንግስታዊ ስርዓቱ እንዲመለስ ያቀረብነውን ጥሪ ሰምቶ ወደ ትክክለኛው ህጋዊ ስርዓት እንዲመጣ ድል ለመስጠት ሲባል ሰፊ ጥረት ተደርጓል በተለይም የመጨረሻው ውሳኔ እንኳን ብናይ ይህ ህገ መንግስታዊ ምርጫ አካሂዶ ህገ ወጥ ምክር ቤትና ካቢኔ ካቋቋመ በኋላ የፌደራል መንግስት ጣልቃ እንዲገባ በማዘዝ ጊዜ አስተዳደር ማቋቋም የፌደራል ጸጥታ አካላት በክልሉ ላይ እንዲሰማሩ ማድረግ ይቻል ነበረ ያንን ያቆየንበት ምክንያት የፌዴራል ጸጥታ አካላት በክልሉ ላይ ሲሰማሩ ህገወጡ ቡድን ቀድሞውኑ ወደ ጦርነት እንዲገባ ፍላጎት ስለነበረው ዝግጅት ሲያደርግ ስለነበረ በሚወሰነው ውሳኔ ምክንያት ግጭት ከተፈጠረ ወደ ጦርነት ከተገባ በትግራይ ህዝብ ላይ ጉዳት ሊደርስ ይችላል ከሚል የተነሳ ነበር ማለት የተወሰነው ውሳኔውን በዋናነት መሰረት የሚያደርገው ለህገወጡ ቡድን እድል ለመስጠት ነው እድል ለመስጠት ነው በወቅቱ ብንወስን በእርግጠኝነት ወደ ጦርነት እንደሚገባ እርግጠኞች ነው። ነገር ግን እድል እንስጥ አሁንም አልረፈደም ህገወጡን ምክር ቤት ህገወጡን ካቢኔ ሽሮ በፌዴሬሽን ምክር ቤት ውሳኔ መሰረት የስራ ዘመኑ የተራዘመውን ነባሩን ምክር ቤትና ካቢኔ ወደ ቦታው እንዲመልስ እድል ለመስጠት ነበር ያንን ማስተካከያ እስካላደረገ ድረስ ከጎጡ አካል ህጋዊ ጉንኝነት ማድረግ ስለማይቻል በጉንኝነቱ መቋረጥ ምክንያት ደግሞ በትግራይ ህዝብ ላይ ጉዳት እንዳይደርስ የትግራይ ህዝብ የሰላም የልማት የመልካም አስተዳደር መብቶችና ጥቅሞች እንዲከበሩ ለማስቻል በክልሉ ውስጥ ካሉ ህጋዊ ተቋማት ጋር ብቻ ጉንኝነት እንዲደረግ ነበር የወሰኑ ሆኖም ህገ ቡድን የሰጠነውን በቂ እድል ባለመጠቀም ይባሱኑ የኩራታችን ምንጭ የሆነው ህብረ ብሔራዊ እና ጀግናው የሀገር መከላከያ ሰራዊት ላይ እጅግ አስነዋሪ ድርጊት የፈጸመበት ሁኔታ ነው ያለ ከዚህ አኳያ የፌዴሬሽን ምክር ቤት የህገ መንግስቱ የበላይ ጠባቂ እንደመሆኑ መጠን የሰጠው እድል መጠቀም ስላልቻለ በዚህ ህገ ወጥ ቡድን ላይ እርምጃ እንዲወሰድ ማድረግ አማራጭ የሌለው ጉዳይ ሆኖ ተገኝቷል ማለት ነው በሌላ በኩል ከጊዜ አስተዳደሩ ጋር ተያይዞ አስቻይ ሁኔታ አለ ወይ ለተባለው በትግራይ ክልል ላይ ተልኮውም በብቃት እየፈጸመ ያለው የፌደራል ጸጥታ አካል በሚፈጥረው ምቹ ሁኔታ ጊዜ አስተዳደሩ ደረጃ በደረጃ በክልሉ ላይ ሀላፊነቱን በብቃት የሚወጣበት ሁኔታ ይፈጠራል ብለን ነው የምናምነ ስለዚህ አስቻይ ሁኔታ ለመፍጠር የፌደራል ተቋማት ስምሪት እጅግ በጣም ወሳኝ ነው አሁን ባለው ሁኔታ የፌደራል ጸጥታ አካላት ህግ ወጡ ከሃዲው እና ጽንፈኛው የህወት ቡድን ሲፈጽማቸው የነበሩ ጥቃቶችን መክቶ በእነሱ ላይ የማያዳግም እርምጃ ለመውሰድ ብቁ የሆነ ዝግጅት አድርጎ እየተንቀሳቀሰ ስለሆነ በሚፈጥረው ምቹ ሁኔታ ጊዜ ያስተዳደሩ ወደ ስራ የሚገባበት ሀላፊነቱን በብቃት የሚወጣበት ሁኔታ ይፈጠራል ጊዜ ያስተዳደሩ የሚፈጽማቸው ወይም የሚኖሩት ሀላፊነቶች በተመለከተ በአዋጅ ቁጥር 359 ላይ በግልጽ ተቀምጧል ጊዜ ያስተዳደሩ ከሌሎች አግባብነት ካላቸው መንግስታዊ አካላት ጋር በመተባበር ህገ መንግስታዊ ስርዓቱን አደጋ ላይ የጣለውን ሁኔታ ለማስወገድ የሚያስችሉ እርምጃዎችን ይወስዳል በተጨማሪም ለክልሉ ከፍተኛ ህግ አስፈጻሚ አካል የተሰጡትን ተግባሮች ይኖሩታል ማለት ነው በተለይም ጊዜ አስተዳደሩ አስፈጻሚ አካሉን ይመራል ያስተባብራል የጊዜ አስተዳደሩን ሀላፊዎች ይመድባል ህግና ስርዓት መከበሩን ያረጋግጣል አግባብ ባለው ህግ መሰረት በክልሉ ምርጫ የሚከናወንበትን ሁኔታ ያመቻቻል። የክልሉን እቅድና በጀት ያጸድቃል ያስፈጽማል በፈደራል መንግስት የሚሰጡ ሌሎች ተግባሮችን ያከናውናል የጊዜ አስተዳደሩ ተጠሪነቱ ለፈደራል መንግስት ነው የሚሆነው አፈጻጸሙን በሚመለከት ክቡር የፌድሪ ጠቅላይ ሚኒስትር በየሶስት ወሩ ክልሉ ያለበትን ሁኔታ በሚመለከት ለፌዴሬሽን ምክር ቤት በቋምነት ሪፖርት የሚያቀርቡ ይሆናል እንደ የፌዴሬሽን ምክር ቤት በማናቸውም ጊዜ ጠቅላይ ሚኒስትሩ ክልሉ ስለሚገኝበት ሁኔታ ጠቅላይ ሚኒስትሩ ሪፖርት እንዲያቀርቡ ሊጠይቃቸው ይችላል ሪፖርት እንዲያቀርቡ ይሆናል ማለት ነው የክትትልና ቁጥጥር አግባቡ በዚህ መልኩ ነው የሚሆነው ማለት ነው የፌዴሬሽን ምክር ቤትም የጊዜ አስተዳደሩን አጠቃላይ እንቅስቃሴ እየተከታተለ በህገ መንግስቱና ሌሎች አግባብነት ባላቸው ህጎች በተሰጡት ስልጣና ተግባር መሰረት ለጊዜ አስተዳደሩ አስፈላጊውን ድጋፍ የሚያደርግ ይሆናል ሌላው የተነሳው ከትግራይ ክልል ህዝብ ራስን በራስ ከማስተዳደር መብት ጋር በተያያዘ ነው እንደሚታወቀው ህገ መንግስታችን ሁሉም የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የገቡት የፖለቲካ እና የህግ ስምምነት ነው ህገ መንግስቱ የፖለቲካ ና የህግ ሰነድ ነው የህጎች ሁሉ የበላይ የሆነ ህግ ነው ህገ መንግስቱ ማንኛውም አካል ህገ መንግስቱን የማክበር ና የማስከበር ግዴታ አለበት በህገ መንግስቱ መሰረት የፈደራል መንግስት ለክልሎች የተሰጡ ስልጣንና ተግባራት ማክበር ግዴታው ነው ክልሎች ደግሞ ለፌደራል መንግስት የተሰጠውን ስልጣንና ተግባር የማክበር ግዴታ አለባቸው ለፌደራል መንግስትና ለክልሎች በጋራ የተሰጡ ስልጣንና ተግባራትን ደግሞ ህገ መንግስቱ ባስቀመጠው አግባብ በጋራ የሚመሩበት ሁኔታ በጋራ የሚፈጽሙበት ሁኔታ ይኖራል ማለት ከዚህ አንጻር የትግራይ ክልል መንግስት በህገ መንግስቱ ለፌደራል መንግስት የተሰጠውን ስልጣንና ተግባር የማክበር ግዴታ አለበት ይህን ካላደረገ የህገ መንግስት ጥሰት እንደፈጸመ ይቆጠራል ህገ መንግስታዊ ስርዓቱን የፌደራል ስርዓቱን አደጋ ላይ እንደጣለ ይቆጠራል ስለዚህ ክልሎች በህገ መንግስቱ የተጎናጸፉትን የራስን በራስ የማስተዳደር መብት በአግባቡ ከመጠቀም ባሻገር ለፌደራል መንግስት የተሰጠውን ስልጠና ተግባር የማክበር ግዴታ አለባቸው የህገ መንግስት ጥሰት በሚፈጸምበት ወቅት ተገቢውን ውሳኔ እንዲያሳልፍ ተገቢውን እርምጃ እንዲወስድ ደግሞ ክልሎችና የፌደራል መንግስት በአጠቃላይ የሀገራችን ብሔሮች ብሔረሰቦችና ህዝቦች የፌዴሬሽን ምክር ቤት ይህን ኃላፍነት እንዲወስድ ተስማምቷል ከዚህ አኳያ ጨዋታው የሚመራበት ህግ አለ ማለት ነው ሜዳ ውስጥ ደግሞ የሚጫወቱ ተጫዋቾች አሉ ዳኛው ላይ ደግሞ ስምምነት ላይ ተደርሷል ስለዚህ ሁሉም ተዋንያን የጨዋታውን ህግ የማክበር ግዴታ አለባቸው የጨዋታው ህግ ህገ መንግስቱ ነው ዳኛው ደግሞ የፌዴሬሽን ምክር ቤት ነው በጨዋታው ህግ ተስማምተ ስታበቃ በዳኛው ላይ ደግሞ ተስማምተ ካበቃ በኋላ ጨዋታ ውስጥ ገብተ የዳኛውን ውሳኔ አልቀበልም ማለት አይቻለም በሌላ አገላለጽ ሁለት ተወያይ አካላት ውል ከገቡ በኋላ የውል ሰጪ የውል ተቀባይ መብትና ግዴታ ይቀመጣል አለመግባባቶች መግባባቶች ከተፈጠሩ ደግሞ በዚህ መልኩ እንዳኛለን የሚል ይቀመጣል ከዛ በኋላ ያውል የሚዳኘው የሚመራው በዛ በውሉ ላይ በተቀመጠው አግባብ ነው ማለት ስለዚህ ህገወጡ ወጡ የትግራይ ክልል መንግስት ሲመራ የነበረው የህዋት ቡድን የጨዋታ ህግ የጨዋታው ህግ የሆነውን ህገ መንግስት እንዲሁም በህገ መንግስቱ ላይ ለሚነሱ ጥያቄዎች የመጨረሻ ውሳኔ እንዲሰጥ አለመግባባቶች ካሉ የመጨረሻ ውሳኔ እንዲሰጥ በአጠቃላይ ዳኝነት እንዲሰጥ የተስማሙበትን ሁሉም የኢትዮጵያ ብሔሮች ብሄረሰቦች ህዝቦች የተስማሙበትን የፌዴሬሽን ምክር ቤት ውሳኔ አልቀበልም ያለበት ሁኔታ ነው ያለ ስለዚህ ከዚህ አኳያ ራስን በራስ የማስተዳደር መብት ልክ አለው ማለት ነው ራስን በራስ የማስተዳደር መብት ህገ መንግስቱ ባስቀመጠው ልክ ነው መከበር ያለበት ማለት ራስን በራስ ማስተዳደር መብት ስም ወይም እሱን እንደ ምክንያት በመጠቀም የሌላውን መብት መጋፋት አይቻልም የትግራይ ህዝብ ራሱን በራሱ የማስተዳደር መብት አል ህገ መንግስታዊ መብቱ ነው የትግራይን ህዝብ ራስን በራስ የማስተዳደር መብት የሚወስነው ግን ህገ ወጡ የህዋት ቡድን ብቻ አይደለም የትግራይ ህዝብ ራስን በራስ የማስተዳደር መብት የሚመራው በህገ መንግስት የሆነ የትግራይ ህዝብ በህገ መንግስቱ የተጎናጸፈው ሰብአዊ ዴሞክራሲያዊ መብቶች ሳይሸራርፉ ሊከበሩ ይገባል የሚል የፌዴሬሽን ምክር ቤት ጽኑ እምነት አለ ህገ መንግስታዊ ግዴታም ነው እንደሚታወቀው ሀገራችን የመድበለ ፓርቲ ስርዓት ነው የምትከተለው ፓርቲዎች መደራጀት ያለባቸው በሀሳብ ዙሪያ ነው ህገ መንግስቱን ባከበረ መልኩ ነው ፓርቲዎች መንቀሳቀስ ያለባቸው ማንኛውም በሀገራችን የተደራጀ የፖለቲካ ፓርቲ ህገ መንግስቱን የማክበር ህገ መንግስቱን በተከተለ መልኩ ብቻ እንቅስቃሴ የማድረግ ህገ መንግስታዊ ስርዓቱን የማክበር ግዴታ አለበት ማንም ከህገ መንግስቱ በላይ አይደለም ህገ ወጡ የህዋት ቡድንም ከህገ መንግስቱ በላይ አይደለም ስለዚህ የትግራይ ህዝብ ራስን በራስ የማስተዳደር መብት የሚከበረው በህገ መንግስቱ አግባብ ነው ማለት ብቸኛ ተወካይ ነው ብለንም አናምናም እንዳልኩት የመድበለ ፓርቲ ስርዓት ነው የምንከተለው በትግራይ ክልል ህገ እና የምርጫ ህጉን መሰረት ባደረገ መልኩ ማንኛውም አማራጭ ሀሳብ አለኝ ብሎ የሚያስብ አካል የፖለቲካ ፓርቲ አቋቁሞ በትግራይ ክልል ውስጥ መንቀሳቀስ ይችላል ስለዚህ ለአንድ ክልል ለአንድ ብሔር ለአንድ ህዝብ አንድ ፓርቲ ብቻ የሚሰጥበት አግባብ የለም ስለዚህ ህገወጡ የህወት ቡድን ብቸኛ የትግራይ ህዝብ ተወካይ ብቸኛው የትግራይን ህዝብ የራስን በራሴ ማስተዳደር መብት አስከባሪ ተደርጎ ሊወሰድ አይገባም ይሄ መሰረታዊ ስህተት አለ ይልቁንም ህገ ወጡ የህዋት ቡድን ህገ መንግስቱ በሚያስቀምጠው አግባብ የትግራይ ህዝብ አማራጭ ሀሳቦች እንዳይቀርቡለት እንቅፋት ሲፈጥር ነበረ በአጠቃላይ ለመድበለ ፓርቲ ስርአቱ እንቅፋት የሆነ ህገወጥ ቡድን ነው ከብሔራዊ ምርጫ ቦርድ በህጋዊ መንገድ በህገ መንግስታዊ አግባብ በትግራይ ክልል ለመንቀሳቀስ የተመዘገቡ ፓርቲዎች በክልሉ ላይ ህገ መንግስቱ በሚያስቀምጠው አግባብ በነፃነት እንዳይንቀሳቀሱ ሀሳባቸውን ለህዝቡ እንዳይሸጡ አማራጭ ሀሳባቸውን ለህዝቡ እንዳያቀርቡ ከፍተኛ እንቅፋት ሲፈጥር ቆይቷል የትግራይ ህዝብ እንደሌላው ሌላው የሀገራችን ህዝቦች የመምረጥና የመመረጥ መብቱ ሊከበርለት ይገባል ከትግራይ አብራክ የወጡ ልጆች ምሁራን ፖለቲከኞች አማራጭ ሀሳብ አለን ካሉ ለትግራይ ህዝብ የሚጠቅም ሀሳብ አለን የትግራይ ህዝብ ህገ መንግስቱ ያጎናጸፈውን መብት በተሟላ መልኩ እንዲከበርለት ለማድረግ የሚያስችል ሀሳብ አለን ካሉ ለትግራይ ህዝብ የሚቆረቆር አካል ለትግራይ ህዝብ የሚያስብ አካል ሰፊ ርቀት ሄዶ ተቀብሎ ሊያስተናግድ ይገባል የሚል እምነት አለን ስለዚህ ከዚህ አኳያ ህገወጡ የህዋት ቡድን የትግራይን ህዝብ ራስን በራስ ማስተዳደር መብት ላስከብር የሚችለው እኔ ብቻ ነኝ የሚለው ሀሳብ ከዴሞክራሲ መርሆች ጋር የሚቃረን ጸረ ዴሞክራሲያዊ የሆነ አስተሳሰብ ስለሆነ ተቀባይነት የለውም ማለት ስለሆነም በቀጣይ የሚቋቋመው ጊዜ አስተዳደር የትግራይን ህዝብ ራስን በራስ ማስተዳደር መብት በተሟላ መልኩ የሚያስከብር መሆን መቻል አለበት ከዛም ባሻገር የትግራይ ህዝብ በነፃ ፈቃዱ የተሻለ አማራጭ አቅርቧል ብሎ የሚያስበውን አካል እንዲመርጥ ስድስተኛው ሀገራዊ ምርጫ በትግራይ ክልል ነፃ ፍትሐዊ ዴሞክራሲያዊ እና ሰላማዊ በሆነ አኳሃን እንዲካሄድ ምቹ ሁኔታ የሚፈጥር ይሆናል ማለት በአጠቃላይ ለፌደራል መንግስት ተጠሪ ሆኖ የአስፈጻሚውን ስልጣንና ተግባራት እያስፈጸመ እንዲሰራ የተቋቋመው ጊዜያዊ አስተዳደር የትግራይ ህዝብ ራስን በራስ ማስተዳደር መብት ተጠቃሚ እንዲሆን ምቹ ሁኔታ የሚፈጥር በህገ መንግስቱ ድንጋጌዎች አግባብ የሚንቀሳቀስ አስተዳደር ይሆናል ማለት ነው ከዛ ውጪ የሀሳት ፕሮፓጋንዳ የሚነዙ ሚዲያዎች በተመለከተ በህገ መንግስቱ የሚዲያ ነፃነት የፕሬስ ነፃነት ተረጋግጧል ይህንን ሚዲያዎች በአግባቡ ሊጠቀሙ ይገባል ከህገ መንግስቱ ጋር በሚቃረን መልኩ ሁከትና በጥበጥ እንዲፈጠር ሀገር እንዲተራመስ ወይም የሌሎችን ህገ መንግስታዊ መብት በሚጥስ መልኩ የሚንቀሳቀስ የሚዲያ ተቋም ካለ ተገቢው እርምጃ ሊወሰድበት ይገባል ከዚህ አኳያ ስልጣን የተሰጣቸው ተቋማት አሉ እነዛ ተቋማት ህገ መንግስቱንና በሚዲያ ዙሪያ የወጡ ህጎችን አፈጻጸም በአግባብ እየተከታተሉ ጥሰት በሚፈጽሙ አካላት ላይ ተገቢውን እርምጃ መውሰድ ይኖርባቸዋል ማለት ስለዚህ ከትግራይ ክልል አኳያ የሐሰት ፕሮፓጋንዳ የሚነዙ በህዝብ ውስጥ ውዥንብር እንዲፈጠር ሌት ተቀን የሚተጉ አካላት ስልጣን ያለው አካል ተገቢውን እርምጃ ሊወስድ ይገባል እንደ ፌዴሬሽን ምክር ቤት ህገ መንግስቱ ሊከበር ይገባል በህገ መንግስቱ መሰረት የፌዴሬሽን ምክር ቤት በመፈቃቀድና በእውቁንነት ላይ የተመሰረተ ህብረ ብሔራዊ አንድነት ስር እንዲሰድና እንዲዳብር እንደሚሰራና ይህም ተፈጻሚ እንዲሆን ውጤት እንዲያመጣ የትምህርት ተቋማት እና የሚዲያ በተለይ የመገናኛ ብዙሃን ተቋማት ትልቅ ሀላፍነት ያለባቸው መሆኑ የፌዴሬሽን ምክር ቤት የሚዲያ ተቋማት የመገናኛ ብዙሃንና የትምህርት ተቋማት በእኩልነትና በመፈቃቀል ላይ የተመሰረተ ሀገራዊ አንድነት እንዲጠናከር ከማድረግ አኳያ የተጣለባቸውን ሀላፍነት በአግባቡ እየተወጡ ስለመሆናቸው የመከታተል የመቆጣጠር ሀላፍነት ስላለበት ሚዲያዎች የጋራ ማንነት እንድንፈጥር በወንድማማችነት እሴት በመተሳሰብ መንፈስ ዜጎች ሁሉም ብሄር ብሔረሰቦች እንዲንቀሳቀሱ ከማድረግ አኳያ አሁንታዊ የሆኑ ስራዎችን መስራት አለባቸው ከዚህ በተቃራኒ የሚሰሩ አካላት ካሉ ደግሞ ተገቢውን እርምጃ ሊወሰድባቸው ይገባል ከዚህ አንጻር የፌዴሬሽን ምክር ቤትም ተገቢውን ክትትል ያደርጋል ከኢትዮጵያ ፕሮድካስት ባለስልጣን ጋርም በቅንጅት የሚሰራ ይሆናል ሌላው የተነሳው በትግራይ ክልል ከአስቸኳይ ጊዜ አዋጁ አፈጻፀም ጋር ተይዞ እየተወሰዱ ያሉ እርምጃዎችም በሚመለከት ነው እዚህ ላይ ትልቁ ጉዳይ ህገወጡ ቡድን በትግራይ ህዝብ እና የሀገር ሀብት በሆኑ ተቋማት ላይ ጉዳት እንዳያደርስ መከላከል ነው የመጀመሪያው ተግባር በህዝብ ላይ ጉዳት እንዳይደርስ በንጹሃን ዜጎች በንብረት ላይ ጉዳት እንዳይደርስ ጥንቃቄ በተሞላበት መልኩ በመሄድ ህገወጡ ወጡ ቡድን የሀገር ሀብት የሆኑ ተቋማትን እንዳያጠቃ በትግራይ ህዝብ ላይ ጉዳት እንዳያደርስ በሌላው የሀገራችን ህዝብ ላይ ጉዳት እንዳያደርስ ተገቢው እርምጃ ሊወሰድበት ይገባል ስለዚህ አጠቃላይ ያለው እንቅስቃሴ ህግ ወጡ ቡድን በትግራይ ህዝብ በሌላው የሀገራችን ህዝብና በሀገር ሀብት ላይ ጉዳት እንዳያደርስ የመከላከል ህግ ወጡ ቡድን በህግ እንዲጠየቅ የማድረግ እና በዚህም የህገ መንግስቱንና የህግ በላይነትን የማረጋገጥ ጉዳይ ነው ስለዚህ አጠቃላይ እንቅስቃሴው ከዚህ አኳያ ነው የሚታየው ጊዜ አስተዳደሩ በአጭር ጊዜ ውስጥ እንዲቋቋም ነው የፌዴሬሽን ምክር ቤት ዛሬ ነው ጊዜ አስተዳደር እንዲቋቋም የወሰነው ጊዜ አስተዳደሩ በአጭር ጊዜ ውስጥ በጠቅላይ ሚኒስትሩ መሪነት የሚቋቋም ይሆናል ተጠሪነቱ ለፌዴራል መንግስት ነው የሚሆነው ቁጥሩን በሚመለከት እንደ ስራ ሀላፍነቱ ይሆናል ሁልጊዜ አደረጃጀት የሚወሰነው በምትሰራው ስራ ላይ ነው ይሄ አካል በህግ በተሰጠው ስልጣና ተግባር መሰረት ከወቅቱ ሁኔታ አኳያ ሊሰራቸው የሚገቡ ስራዎች ከታዩ በኋላ ያንን ሀላፍነት ውጤታማ በሆነ መልኩ ሊወጣ የሚችል አካል ምን አይነት መሆን አለበት የሚለው ታይቶ የሚወሰን ይሆናል ማለት ነው ስለዚህ ከዚህ አኳያ ቁጥሩ ላይ ወሰን አልተቀመጠም ማለት ነው ገደብ አልተቀመጠም እንደ ስራው ስፋት እና እንደ ተጨባጭ ሁኔታው ታይቶ የጊዜ አስተዳደሩ የሚኖረው ቁጥር ይታያል እንደሚታወቀው በክልል ደረጃ በየጊዜው የሚዋቀሩ ካቢኔዎች ቁጥር ብዛት ይለያያል ምክንያቱም እንደሚታወቀው ከዚህ ቀደም በየአምስት ዓመቱ ነበረ ስትራቴጂክ እቅድ ሲወጣ የነበረው የተዘጋጀውን ስትራቴጂክ እቅድ ለማስፈጸም የሚያስችል አደረጃጀት ነው የምትፈጥረው አደረጃጀት ደግሞ ታክቲካል ጉዳይ ነው ልትሰራ እንደምታስበው ስራ ነው የምታደራጀው ያንን ስራ በብቃት በጥራት በውጤታማነት ሊሰራ የሚችል አካል ምን ያህል ነው ሚለው ይታያል ይሄ ስራ በማን ነው ሊሰራ የሚችለው ሚለው የሚወሰነው በዛ አግባብ ነው ስለዚህ የትግራይ ክልል አሁን ካለበት ተጨባጭ ሁኔታ አንጻር ከህዝቡ ፍላጎት አንጻር እዛ አካባቢ የተፈጠረው አለመረጋጋት በአጭር ጊዜ ውስጥ ተቋጭቶ ወደ መደበኛ እንቅስቃሴ ክልሉ እንዲገባ ለማስቻል ያንን ታሳቢ ያደረገ ጊዜ አስተዳደር ተቋቁሞ ነው ማለት ወደ ስራ የሚገባው ስለዚህ በቀጣይ የፌደራል መንግስት ጉዳዩን በአግባቡ ካጤነ በኋላ ጊዜያ አስተዳደር ውስጥ ሊካተቱ የሚገቡ አካላትንና የጊዜያ አስተዳደሩን አባላት ብዛት የሚወስን ይሆናል። ጊዜ አስተዳደሩ በክልል ደረጃ አስፈጻሚው ሲሰራቸው የነበሩ ስራዎችን የሚሰራ ይሆናል በተወሰነ ደረጃ ደግሞ የክልሉ ምክር ቤት ሲሰራቸው የነበሩ ስራዎችንም ይሰራል ቅድም እንደገለጽኩት የክልሉን እቅድና በጀት የማጽደቅ ሀላፊነት ጭምር ነው የተሰጠው በክልሉ ህግና ስርዓት እንዲከበር የሚያስችሉ የተለያዩ ስራዎችን ይሰራል ማለት ስለዚህ የክልሉ ምክር ቤት እና የክልሉ ካቢኔ ሲሰራቸው የነበሩ ስራዎችን እንዲሰራ ታስቦ ነው ማለት ነው የሚደራጀው በዛ አግባብ ይደራጃል በክልል ደረጃ ይሄ አደረጃጀት ከተፈጠረ በኋላ ያ ጊዜያዊ አስተዳደር ቅድም እንደገለጽኩት ታች ድረስ የአስፈጻሚውን ስራ ሌሎች መደበኛ መንግስታዊ ስራዎችን የሚሰሩ አካላትን እያደራጀ ይሄዳል። ይሄ በአግባብ ከግምት ውስጥ መግባት ይኖርበታል ስለዚህ ጊዜ አስተዳደር እያልን ያለ ነው የክልሉ ምክር ቤትና የክልሉ አስፈጻሚ አካላት ይሰራቸው የነበሩ ስራዎችን አግባብነት ባለው መልኩ የሚሰራ ይሆናል ይህን ሀላፍነት ለመወጣት እስከታች ድረስ ተጨማሪ አደረጃጀቶችን ስራውን የሚያስተባብሩ አመራሮችን እየመደበ የሚሄድበት ሁኔታ ይኖራል ስለዚህ የፌዴሬሽን ምክር ቤት ውሳኔውን ለክቡር ጠቅላይ ሚኒስትር ከላከ በኋላ ክቡር ጠቅላይ ሚኒስትሩ በአጭር ጊዜ ውስጥ ጊዜ አስተዳድሩን በማቋቋም ወደ ስራ እንዲገባ የሚደረግበት ሁኔታ ይኖራል ነው ከዚህ ባሻገር የዛሬ ውሳኔ ወደ ሌላ አካል ሄዶ የሚጸድቅ ሳይሆን የፌዴሬሽን ምክር ቤት በህገ መንግስቱ በተሰጠው ስልጣን መሰረት የመጨረሻ ውሳኔ ነው የሰጠው ማለት ስለዚህ የዛሬው ውሳኔ የመጨረሻ ውሳኔ ነው ለውሳኔው አፈጻጸም የተለያዩ ውሳኔዎች ስልጣን በተሰጣቸው አካላት ሊወሰን ይችላል ግን ገዢው ፌዴሬሽን ምክር ቤት ውሳኔ ሆኖ የፌዴሬሽን ምክር ቤት ውሳኔ ለማስፈጸም የሚያስችሉ የተለያዩ ስራዎችን የሚመለከታቸው አካላት የሚሰሩ ይሆናል እንጂ የፌዴሬሽን ምክር ቤት ውሳኔ ሌላ አካል እንዲያጸድቀው ወይም በህግ እንዲደገፍ አይፈለግም ማለት አያስፈልግም በህግ መንግስቱ ይሄም ግልጽ ሊሆን ይገባል በመጨረሻም የፌዴሬሽን ምክር ቤት ለትግራይ ህዝብ ያለውን ክብር ባረጋገጠ መልኩ የተለያዩ ውሳኔዎችን አሳልፏል ለነዚህ ውሳኔዎች አፈጻጸም በተለይም የፌደራል መንግስት እና ጊዜያዊ አስተዳደሩ እንዲሁም ጀግናው የሀገር መከላከያ በትግራይ ክልል የተጣለባቸውን ሀላፍነት ለመወጣት በሚያደርጉት እንቅስቃሴ ከጎኑ እንዲሆኑና አስፈላጊውን ድጋፍ እንዲሰጡ በፌዴሬሽን ምክር ቤት ና በራሴ ስም ጥሬን አቀርባለው ሁሉም የሀገራችን ብሔሮች ብሄረሰቦችና እና ህዝቦች የወንድማማችነት እሴትን በማዳበር በመተሳሰብ የህገ መንግስቱ የበላይነት እንዲረጋገጥ ህብረ ብሔራዊ አንድነታችን እንዲጠናከር የዜጎች ሰብአዊና ዴሞክራሲያዊ መብቶች ሳይሸራረፉ እንዲከበሩ አስፈላጊውን እንቅስቃሴ ማድረግ ይኖርባቸዋል የሚል መልእክት አለኝ ከዚህ በተቃራኒ ህብረ ብሔራዊ አንድነታችንን ለማደፍረስ ለማፍረስ የወንድማማችነት ሴትን ለማደፍረስ ህዝቡ እንዲቃቃር እና ወደ ግጭት እንዲገባ ሌት ተቀን የሚሰሩ አካላትን ደግሞ ሁላችንም ተረባርበን ልንታገላቸው ይገባል የሚል መልእክት ለማስተላለፍ እፈልጋለሁ አመሰግናል